የማን ይሉኛል የማን ልበላቸው አንባ ቤተሰብ ያሬዶ ናይት ናይት አስገራሚ ሆነ ደስ በሚል ሁኔታ ተሞሽሯል ሱንም ፈተፍቷል አረ ፋፈረ ፋፍ የሰራው ነገር በጣም ብዙዎችን አነጋጋሪ ሆኗል አንጋፋ ድምጻዊ ተፈን በቃኝ ማይክ ሰቅያለው ብላለች እስቲ እነዚህን ጉዳዮችን ፈተፍታቸዋለን ያው በተወዶቱን ፍትፈት ይዤላችሁ መጥቻለሁ ጎረስ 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 አርጉ እንዳትጣነቁ ቀስ በሉ ያው ጫው አነሰበት ይያላችሁ ነው ጫው የተመጣጠነ ነው ምክንያቱም ብዙ በሽታ ያስከትላል ጫው ሲበዛ ጥሩ አይደለም ጥሩ አይደለም ሰላም ምርቶች እንደናችሁልኝ ባላችሁ በሰላማችሁ ይብዛልኝ ፍትፈታ ባሽሩካ ጀመረ ይመቻችሁ በሶሻል ሚዲያ ላይ በተለይም ደግሞ በኢንስታግራም ላይ ከምን ተክሳቸው ጅግ መልካም ከሆኑ ነገሮች መካከል የእንባ ቤተሰብ እንባ ይጠቀሳል ከዚህ ጀርባ ደግሞ ያሬዶ ይገኛል በአሜሪካ ኗሪነታቸውን ያደረጉት ከሰሞኑም ደመቅመቅ ባለው ሁኔታ ያሬድ ናይት ናይት ሰርጋቸውን እንግዲህ በአዲስ አበባ ታዋቂ አርቲስቶች ተአክብረውታል በኢቢኤስም እንግዲህ እንደተመለከታችሁት በቅዳሜ ከሰዓት ላይም አቀርበውታል አናስገባም ሰርገኛ በዚህ መልኩ ሲቀወጥ ነበር ሚዲያዎች እስቲ ባለው ክፍያ አንደጋ ያለው በዘመናዊ መልኩ በአማረ መልኩ በዛ ሲከናወን በባህላዊ መልኩም ደግሞ በዚህ መልኩም ተከናውኗል የትናየት ፍቅሯን ስትገልጽ እንዴት ላለች ቀሪ ህይወቴን ካንተ ጋር ለማሳለፍ ማሰቤ በህይወቴ ከወሰንኳቸው ምርጥ ውሳኔዎች መካከል ነው ትላለች ሁሌም ታስገርመኛለ እወዳለሁ አፈቅራለሁ ያዱዬዬ ትላለች ስትቋጨው You are the best husband a woman could ask for. ትላለች. What a romantic expression. ባካቹ ወው ደስ ይላል በጣም. አረማኑ አጋጣሚ ያሬዶ ስለምትሰራቸው መልካም ነገሮች ሁሉ ከልብ እናመሰግናለን ተዳራችሁ የሰመረ ደስ የምትሰኙበት ይሁንላችሁ ነው ምንለው እንግዲህ ከዚህ በላይ የቀረውን ደግሞ ምርቃት ለእናንተ ተተናል የከበዳችሁ የከበራችሁም እስቲ ምርቃቱን አዝነቡላቸው ሀ ደስ የሚል ነገር ሁሉ ይቅጠማቸው ይመቻቸው ልጅ ሚካኤል ፋፋን ላንትና ሁለት ያው ኮንሰርት ሲካሄድ ነበር በዚህ ኮንሰርት ላይ ያው ልጅ ሚካኤል አትገባም አሉኝ የተባለው አልበሙን ያስተዋወቀ ያው ፈታ ያሉ ነበር መሃል ላይ ግን የሆነ ነገር ተፈጠረ እንዴ ነችና አትገባም አሉ በተባለበት መድረክ ላይ እንዴት እንደዚህ ይፈጠራል ብሎ ጃምፕ ነዋ አነጋጋሪው አሃ እስቲ ምንድነው የሚታየው የተንከባለለ ነው ከግራ ወደ ቀኝ ጥፊ ምናምን እየጠጣ ነው እንግዲህ ዘሎሮ ደወረደ ማይክ አይታመንም አረ በለ አረ ጭራሽ አመለጠው ሱንም ኦ አክፎ ወደ መድረክ ይዞት ሄደ በጣም የሚገርም ነገር ነው አረ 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 አ ምን ይት ልጅ ማይክ ተጨላለ አቤት ደጋፊ አረ በለው አሃ ልጁ ሊዘፈን ባልሆነ አትገባም አሉ የተባለው ልጅ ሊዘፍን ባልሆነ እስቲ ባስማ ታኩናው ልጅ ማይክ
ሰኪዩሪቲ አስፈልገኝም ብሎ በታጽ ምናምን አልፎ ልጅ ማይክ አፈፋር ወጣ ቀፋር ወደ መድረክ ይዞት ሲወጣ ያለው ደስታ መቼስ ልጁ የተሰማው ነገር በቦታው ላይ እንደደረሰኝ ከሆነ ከሲወል ወደ ገነት የገባ አይነት ስሜት የተሰማው ነው የተባለው። ፋፍ ታምስ አፕ ብለናል። እንዲያው ሰው ለመዝናናት ሄዶ መኩላላቱ ሲገባ እንዴ ነችና ለፍቅር ነው የመጣ ነው አፈፍ አድርጎ ይዞ ይዞ እንደዚህ አይነት ነገር ማሳየት ልጅ ማይክ የሰራው ትልቅ ነገር ነው። ደስ ይላል። ከመቀመጫችን ተነስተን አጨብጭበናል። ይቀጥል። የትዝታ ዘፈን ንግስት በመባል ትታወቃለች። አንጋፋ ድምፃዊት በዛወርቅ አስፋው በቃኝ ዘፈን በቃኝ አለች። ጫማ ሰቀለች። ጫማ ነው ማይክ ማይክ ነው የሚባለው መሰለኝ ለዘፋኞች ሰቀለች። ትዝታ ነክ ዘፈን ሲሆን ቤዛ ወርቅ ተስፈ ነው ታንቆርቆሮ ነው የሚባለው። ጅናው ቤቲ ብሩን በላሊት ይንኳኳ። እጅግ ተወዳጅና ዘመን ተሻጋሪ የሆኑ ስራዎችን በመስራት ትታወቃለች። እንግዲህ ከቅርብ ጊዜ ጀምሮ መንፈሳዊ ነገሮች ላይ ማተኮር ጀምራለች። ይቅርታ ልበልህ ይቅርታ ኤሎሄ ባለፈው ዓመት ይቅርታ የተሰኘ መዝሙሯም እጅግ በጣም ብዙዎች ወደውላታል። ብዙዎችም እንደተለወጡበት እርሷም ለሰይፉ በሰጠችው መረጃ ላይ አመልክታለች። እናም በቃኝ፣ ይህ ዘፈን ይበቃኛል፣ ወደ መንፈሳዊ ወጥ ተሸጋገር ያለው የሚል መልእክት ነው ያስተላለፈችው። ትውልድና እድገቷ በአዲስ አበባ 5 ኪሎ ቅድስተ ማርያም አካባቢ የሆነው በዛወርቅ አስፋው እንግዲህ ሙዚቃን የጀመረችው በያሬድ ትምህርት ቤት እንደሆነ ትናገራለች። ሙዚቃው ዓለም ሰጠት ብላ በሰፊው እንደገባችበት ነው። በሙዚቃ ዓለም በቆየችባቸው በርካታ ዓመታትም እጅግ በጣም ተወዳጅ የሆኑ በትዝታ ዘፈኖች ንግስት የሚያስብላትን ስራዎች ሰርታለች። ስትናገርም እንዳለችው እንግዲህ ስትመለከቱኝ አስቀምጣችሁኛል፣ ኃጢአተኛ ነች፣ በደለኛ ነች ብላችሁ ዘፈን በመስፈኔ ነገር ግን የውስጤን የሚያውቀው ፈጣሪ ነው። ከዚህም ባለፈ ደግሞ አሁን የሚዘፈንበት ጊዜ ስላልሆነ ራሴ መመልከቻ ወደ ፈጣሪ መመለሻ ጊዜ ነው ብዬ ወደ ፈጣሪ ተመልሻለሁ፣ ይቅርታ ብዬ ገብቻለሁ፣ ጽናቱን እንዲሰጠኝ እንግዲህ ጸልዩልኝ አይነት ነገር ነው የተናገረችው። ያው ምናልባትም ደግሞ በመንፈሳዊ ስራዎች በመዝሙሮች በስፋት እንደምትመለስ ይጠበቃል። እንግዲህ ምርጫዋና ፍላጎቷ ነው። በሰራሹ ነገር በጣም ደስተኛ ነኝ። ትዝታ ዘፈኖች ዋን በጣም ከሚወዱት ውስጥ ነኝ። የማን ይሉኛል የማን ልበላቸው? አሽሩካ አግባ አግባ ለሚሉኝ በተለይ ቺ መልስ ነው ሁሌ የምመልስላቸው። የማን ይሉኛል የማን ልበላቸው? ስለ አሽሩካ ማግባት አለማግባት ግን ምን ቸግራቸው? በዛ ወርቅዬ ውድድ አደረግሻለሁ ከፍ ወዳለው ደስ ወደሚለው ነገር ነው ያመራችሁ። እንግዲህ ፈጣሪ መልካም ደስ የሚል ነገር ሁሉ እንዲሰጣት ምኞቴ ነው። ሀሳባችሁ መልካም፣ ምኞታችሁን ጠብጠብ አድርጉላት። እንዲያ ሁላችን ወዲህ ወዲያ እያልን የሚያመነታው ልባችን ለፈጣሪ ለመገዛት ያብቀው። በመጨረሻም ከሰሞኑ አነጋጋሪ ከነበሩ ጉዳዮች የወጣት አማኑኤል ወንድሙን አሟሟቱን ያልሰማ አለ ብዬ አላስብም። ከሰሞኑ በጣም በሰፊው ሲወራ ነበረ። እኔ አንድ ነገር መጠየቅ ነው የምፈልገው። ኢትዮጵያ ውስጥ እንግዲህ ሕግ አውጪ፣ ሕግ አስፈጻሚ እና ሕግ ተርጓሚ የሚባል ነገር አለ። ይሄ አወቃቀር ተቀምጧል። በመር ወይ በሀሳብ ደረጃ ስንነጋገር ጠቅላይ ሚኒስትር እንኳን ቢሆን ከሕግ በታች ነው፣ ቀጥታ የሆነ ነገርን አልፎ መወሰን አይችልም ነው አይደል የሚባለው። ማንኛውም ሰው ከሕግ ነገሮች እንትን ሳይሉ ሳይታዩ ራሱ ውሳኔ የሚወስድ ከሆነ ሀገራችንን ወዴት ነው የሚወስደው? እጅግ በጣም ብዙ ነገር ነው እየሰማን ያለ ነው። የአማኑኤል ወንድሙም ጉዳይ ኢፍትሐዊ የሆነ ነገር የተመለከትንበት ነው ብዬ ነው ማስበው። እና ይህ ጉዳይም ምን አጥፍቶ ነው ምን ሰርቶ ነው ከሚለው የተሻገረ ነው ብዬ ነው ማስበው። ለዛ ምን አድርጎ ነው ምን ሆኖ ነው የሚለውን ነገርም መመልከትም አልፈለኩም በራሴ በኩል ማለት ነው። እና እናቱ እኔንም ግደሉኝ እኔንም ግደሉኝ ብላ በአደባባይ ስትጮህ ነበረ። አባቱም የልጄን አስክሬን እጁ ወደ ኋላ ታስሮ አደባባይ ላይ አየሁት ሲሉ ተናግረዋል። ነፍስ ይማር ላለው ለወዳጅ ዘመዶች ሁሉ መጽናናት ይሁን። እንዲያው በነፍስ ይማር ሆነ ንግግራችን ሁላ ማለት ነው። በጣም ያሳዝናል። ፈጣሪ ሀገራችን ከክፉ ነገር ሁሉ ይጠብቅልን።
ምርጦቼ የዛሬ ፍትፈታ ይሄን መስል ነበር። ምርጫችሁ ስላደረጋችሁን ሳታላችሁን ከልብ አመሰግናለሁ። ቀጣዩ ሳምንት የሰላም የፍቅር መልካም ነገሮች ሁሉ የምንሰማበት የምናይበት እንዲሆን እመኛለሁ። ከፍትፈታው ጋር አሽሩካ ነበርኩ። ይመቻችሁ።